በዚሁ ሳምንት ሌላ አዲስና የተሻሻለ የባሊስቲክ ሚሳኤል የተሳካ ሙከራ ከሰሜን ኮሪያ። በማዕቀብና በኢኮኖሚያዊ ጫና ስር ለዘመናት የቆየችው በዚሁ ጫና ስር ጠንካራ የቴክኖሎጂ አቅሟን ያሳደገችው ፒዮንግያንግ በመጨረሻ ፍሬውን አግኝቷለች ይሏታል። የኒውክሌር የጦር መሳሪያ ባለቤትና ምዕራባውያን እንዳሻቸው በመግባት ያሻቸውን የፖለቲካ ፍላጎት ከሚያስፈጽሙባቸው ሀገራት ውጪ ራሷን አድርጋለች ሰሜን ኮሪያ። ዓላማውም ይኸው ነበር። የኒውክሌር የጦር መሳሪያ ባለቤት የሆኑ ሀገራትን አሜሪካና ምዕራባውያን የአውሮፓ አጋሮቿ የፖለቲካ ፍላጎቶቻቸውን እንዳሻቸው ለመጫን ከመሞከራቸው በፊት ሁለት ሶስቴ ቆም ብለው ከሚያስቡባቸው ጥቂት ሀገራት አንዷ ሰሜን ኮሪያ ሆና ወጥታለች። ምዕራባውያን ሀገሮች ዛሬ ስለ ኒውክሌር የጦር መሳሪያ ማስወገድ፣ ስለ ዲኒውክሌራላይዜሽን በትልቁ እየለፈፉ ቢሆንም በዓለም ላይ የኒውክሌር የጦር መሳሪያ ሽቅድምድሙን ያስተዋወቁና የጀመሩት እነሱ ነበሩ። ዛሬ ዓለም ከአንድ ዋልታ አገዛዝ ወደ ባለ ብዙ ዋልታ ስርዓት መልቲፖላሪዝም ስትመጣ፣ በፊት ብቸኞቹ ልዕለ ሀያላን አሜሪካና ሩሲያ በህዋ ወይም ጠፈር ምርምር፣ ስፔስ ቴክኖሎጂና በኒውክሌር የጦር መሳሪያ ቴክኖሎጂ ዐይን ያወጣ ፉክክርና ውድድር ውስጥ በመግባት ሌሎችንም ሀገሮች ወደዚሁ የኒውክሌር ባለቤትነት ጥልቅ ፍላጎት ኒውክሌር ሲንድሮም ይሉታል እንደ ገፏቸው ይነገራል። የኒውክሌር ኃይል ባለቤት የመሆን ህልም ደግሞ በቀዝቃዛው ጦርነት ደጋፊና ወዳጅ የሆኑትን በመለየት ማስታጠቅና የቴክኖሎጂው ባለቤት የማድረግ ውድድርም ጎን ለጎን ተፋፍሞ ቀጥሏል። የቀድሞው ልዕለ ሀያላኑ አሜሪካና ሩሲያ በገቡት የቀዝቃዛው ጦርነት የፖለቲካ አቋማቸውን የሚደግፉና ከጎናቸው የሚቆሙ ሀገሮችን እየመለመሉ በኒውክሌር የጦር መሳሪያ እርስ በርስ ብቻ ሳይሆን ለወዳጅ ሀገራት በማስታጠቅ አቅጣጫም መወዳደር ቀጥለዋል። በዚሁ ወዳጅ ሀገራትን የማስታጠቅ ሁለተኛ መልክ የኒውክሌር የጦር መሳሪያ ውድድር እነ ህንድ፣ ፓኪስታን፣ እስራኤል፣ ሰሜን ኮሪያና ሌሎችም በህቡ እየገነቡ ያሉ ሀገሮች የአውዳሚው የጦር መሳሪያ ባለቤት እንዲሆኑ እንዳደረጋቸው ይነገራል። አሁን አሁን በዓለም መድረክ በፖለቲካና በኢኮኖሚ ግንኙነት ክብርና ሞገስ ያላቸው የሚፈሩና የሚከበሩት የኒውክሌር ሥልጣነ ኃይል ያላቸው ሀገሮች መሆናቸው ደግሞ የውድድሩ ነዳጅና አቀጣጣይ በመሆን የሽቅድምድም ዙሩን አክሮታል። ምዕራባውያን ኒውክሌር አልባ ሰሜን ኮሪያን ትላንት የሚያዩበት ዐይንና ዛሬ ባለ ኒውክሌሯን ፒዮንግያንግን የሚያዩበት ዐይንና ሚዛናቸው የተለያየ ነው። በዚሁ ሳምንት ታዲያ ከአምስት ዓመታት በኋላ ለመጀመሪያ ጊዜ የተባለና የጃፓን አየርን አቋርጦ ያለፈ የባሊስቲክ የጦር መሳሪያ የተሳካ ሙከራ ሰሜን ኮሪያ መፈጸሟ ዓለምን እያነጋገረና እያወከ ይገኛል። የጃፓን አየር ክልልን አቋርጦ ያለፈው የፒዮንግያንግን የሚሳኤል ሙከራ ምላሽ ለመስጠት ይመስላል። ደቡብ ኮሪያም ከአሜሪካን ጋር በሚያደርጉት ጥምር ወታደራዊ ልምምድ የሞከሩት ሚሳኤል እንደ ተተኮሰ ከሽፎ ነዋሪውን ለሰባት ሰዓታት ያህል ጭንቅና ምጥ ውስጥ ከከተተ በኋላ የሲኦል ወታደራዊ ባለሥልጣናት የሚሳይሉ ቅቡል ሳይፈነዳ በቁጥጥር ስር መዋሉን በዚሁ ሳምንት አስታውቋል። ጃፓንን ጨምሮ የኮሪያ ልሳነ ምድር በዚሁ የፉክክር የሚሳይል ሙከራ ወደ ቀውስ እየገባ ነው። ዓለም ከሩሲያ ዩክሬን ግጭት ገና ሳትወጣ ሌላ ቀውስ እየተጋረጠባት ይገኛል። የኒውክሌር አደጋ ጉዳይም ከሩሲያ ዩክሬን ግጭት ወዲህ ከፍ ብሎ ፕላኔቷ ላይ ረቧል። ጤና ይስጥልኝ አድማጮች፣ ሳምንታዊ የዳሰሳ ዝግጅታችን በሳምንቱ እንደ አዲስ ወደ ተቀሰቀሰውና የኮሪያ ልሳነ ምድር ፖለቲካዊና ወታደራዊ ኃይል ቀውስና ድምታውን ልንቃኝ ተዘጋጅተናል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። በዚሁ ሳምንት ማክሰኞ ሰሜን ኮሪያ በጃፓን የአየር ክልል ላይ በ4500 ኪሎ ሜትር ፍጥነትና 970 ኪሎ ሜትር ከፍታ ላይ ያለፈ የባሊስቲክ የሚሳኤል ሙከራ ማድረጓ ከወትሮው የሚሳኤልና የሮኬት ሙከራዋ በተለየ ሁኔታ ስጋት ፈጥሯል፣ ትኩረት ስቧል። የኒውክሌር የጦር መሳሪያ ባለቤት የሆነችው ሰሜን ኮሪያ በ2017 እንደ አውሮፓውያን አቆጣጠር ከአምስት ዓመታት በፊት ማለት ነው የጃፓንን የአየር ክልል ያቋረጠ ተመሳሳይ የባሊስቲክ የጦር መሳሪያ ሙከራ ያደረገችው።
በወቅቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን እንደ መሪ ሳይሆን እንደ ተራ ግለሰብ የተሰዳደቡበት ወቅት ነበር። ዶናልድ ትራምፕ ኪም ጆንግ ኡንን የሮኬቱ ሰውዬ ዘ ሮኬት ማን ሮኬት ከመተኮስ ውጪ በህይወቱ የተሻለ ነገር አያደርግም እንዴ ሲሉ ተሳድበዋል። ኪም ጆን ኡን ደግሞ ትራምፕን አምረው ያዘገመና የበሰበሰ የሚገኘው ፕሬዝዳንት የመሪነት ቁመና የለውም ሲሉ መልሰዋል። በሌላ ሀገር ያየር ክልል በቀላሉ የሚያልፍ የባሊስቲክ የጦር መሳሪያ ማስወንጨፍ ደረጃ ላይ የደረሰችው ፒዮንግያንግ ያሁኑ ሙከራዋ ከኒውክሌር ባለቤትነቷ ጋር ተያይዞ በቀላሉ አልታየም። የባሊስቲክ ሚሳኤሉ ፍጥነትና ከፍታም ከወትሮው የተለየ ውንጨፋ ወይም ትራጀክተሪ የሚያሳይና የፓሲፊክ ውቅያኖስን ውሃ በመቶ ሜትር ወደ ላይ ገልብጦ ውቅያኖሱ ውስጥ ፈንድቷል። የውንጨፋ ወይም ትራጀክተሪ አቅጣጫው ቢቀየር የአሜሪካንን የደሴት ከተማ ጓምን ሊመታ ይችላል ሲል ቢቢሲ ጽፏል። ጉዳዩ ሌላ ነው። ፒዮንግያንግ ኒውክሌር የተገጠመለት ሚሳኤል ቢሆንስ የተኮሰችው ነው ነገሩ። በተለይ ዛሬ የሩሲያ ዩክሬን ግጭት ተባብሶ በቀጠለበትና በዩክሬን የጦር ሜዳ የቀዝቃዛው ጦርነት ባላንጣዎች መሳሪያ በማቀበልና እርስ በርስ በማጨራረስ የፖለቲካ ሴራ ውስጥ የሩሲያ የኒውክሌር የጦር መሳሪያ የመጠቀም ማስፈራሪያዋ የዓለም ድባብ ላይ ረቦና ስጋት አንግሶ ባለበት፣ ሌላዋ የኒውክሌር ባለቤት ሰሜን ኮሪያ በዚህ ድባብ ውስጥ ከመቼውም ጊዜ በላይ በፍጥነትም በከፍታም በርቀትም የዘመነ የሚሳኤል ሙከራዋ እንደ ተለመደ ተግባር ሊወሰድ አልቻለም። ብዙዎቹ ታዛቢዎች በኮሪያ ልሳነ ምድር የአሜሪካ የጃፓንና የደቡብ ኮሪያ ጥምር ወታደራዊ ልምምድ ያመጣው ወይም የጋበዘው ጣጣ ነው ይላሉ። ሰሜን ኮሪያ አፍንጫ ስር የተሟላና ስር ነቀል ወይም ኮምፕሬሄንሲቭ የኒውክሌር ስጋት የመመከት ዘመቻ በሚል በዚሁ የፈረንጆቹ ዓመት ኦገስት 19 በሰሜን ኮሪያ የፖቼን የወደብ ግዛት ወታደራዊ ልምምድ ሲያደርጉ ቆይተዋል። በወቅቱ የቀጠናው ፖለቲካ ተንታኞች ይሄ ለሰሜን ኮሪያ የሚሳኤልና የኒውክሌር የጦር መሳሪያ ግንባታዋን ለማጠናከር ከበቂ በላይ ሰበብ ነው፣ ይሄ የጦር ልምምድ በኮሪያ ልሳነ ምድር የማይበርድ ጦርነት የመቀስቀስ የነገር ፍለጋ አካሄድ ይመስላል፣ አይጠቅምም፣ ሰሜን ኮሪያንም አያስፈራራም ሲሉ ቆይተዋል። አሁንም የሆነው ይኸው ነው። ሰሜን ኮሪያ ሁሌም የደቡብ ኮሪያና የአሜሪካ ወታደራዊ ልምምድ እንደ ቀጠናዊ ጠባጫሪነት ትመለከቷለች። ዋሽንግተንና ሴኡል ባለፈው ወር ወታደራዊ ልምምድ ባደረጉ ማግስት ሰሜን ኮሪያ በርካታ የባሊስቲክ ሚሳኤሎች ሙከራ በማድረግ የኮሪያ ልሳነ ምድርን አሸብረዋለች። ይኸው ዛሬ ስጋቱ ባህሩን አቋርጦ ጃፓን ድረስ በር አንኳኩቷል። የአሜሪካና የደቡብ ኮሪያ የጸጥታና ደህንነት የስለላ ተቋማት እንዳረጋገጡት ያሁኑ የአሜሪካና ደቡብ ኮሪያ ስር ነቀል የኒውክሌር ስጋት መመከቻ ዘመቻ በተሰማ ቅጽበት ፒዮንግያንግ ሌላ አህጉር አቋራጭ የባሊስቲክ ሚሳኤል ሙከራ ጥድፊያ ውስጥ ትገኛለች ብለው ነበር። አልተሳሳቱም። ብዙዎቹ ታዛቢዎች እንደሚሉት ይሄ መነካካት ለኮሪያ ልሳነ ምድር ሰላም የሚያዋጣ አይመስልም። አሁን ወደ ሥልጣን የመጡት የደቡብ ኮሪያው ፕሬዝዳንት ዩን ሶክ ዮል ለፕሬዝዳንት ጆ ባይደን እንዳሳሰቡት በሉት እንደ ተማጸኑት ያሁኑ የኒውክሌር ስጋት መመከት ዘመቻ የአሜሪካ ስትራቴጂያዊ ወታደራዊ ሀብቶች፣ ሰርጓጅ መርከቦች፣ የጦር አውሮፕላን ተሸካቢ መርከቦች፣ ቦምብ ተፊ የጦር ጀልባዎች ወደ ኮሪያ ልሳነ ምድር እንዲጠጉ ጠይቀው ነበር። ኪም ጆንግ ኡን ከተነካኩ እንደማይምሩ ያውቁታል። ደቡብ ኮሪያ ዛሬ በአሜሪካ ከአደጋ ትጠብቀኛለች የሚለው መተማመኗ እንደ ወትሮ አይደለም ይባላል። ቀደም ሲል ትራምፕ ሴኦልን ለአሜሪካ ወታደሮች ተጨማሪ ቢሊዮን ዶላሮች ካልከፈለች ወታደሮቻቸውን እንደሚመልሱ ማስፈራራታቸውን ደቡብ ኮሪያዎቹ ያስታውሳሉ። ታዛቢዎች እንደሚሉት ከዚህ በተጨማሪ የአሜሪካ ወታደሮች አፍጋኒስታንን በትነውና ከፋፍተው የወጡበት ሁኔታና ዛሬ ደግሞ አሜሪካ በሩሲያ ዩክሬን ግጭት ሌላ ዩክሬንን በወታደራዊ ኃይል የማገዝና ከልዕለ ኃያሏ ሩሲያ ጋርም የመገዳደር ከፍ ያለ አጀንዳ ውስጥ መግባቷ በደቡብ ኮሪያዎቹ ሰፈር የራሳችንን ወታደራዊ ኃይል መገንባትና የራሳችንን የኒውክሌር ፕሮግራም መጀመር
ያዋጣናል ወደሚል ውሳኔ እያመጣቸው እንደሆነ ይነገራል። ባለፈው ወር የተቀናጀ የማይበገር የኒውክሌር ስጋት የመመከት ዘመቻ በተባለለት በዋሽንግተን የተካሄደው ምክክር ከፍተኛ ወታደራዊ ባለስልጣናትን ጨምሮ ከሁለቱም ሀገሮች ምክትል የመከላከያ ሚኒስትሮችና የዲፕሎማቲክ ባለስልጣናትን ያሳተፈ ነበር። ይሄ የከፍተኛ የየሀገሮቹ ባለስልጣናት ስብሰባ ካሁን በፊት የተገናኘው ከአራት ዓመታት በፊት በ2018 እንደ አውሮፓውያን አቆጣጠር ዋሽንግተንና ሴኡል ከሰሜን ኮሪያ ጋር በዲፕሎማሲያዊ መንገድ ልዩነቶችን ለማርገብና ሰላም ለማውረድ በተገናኙበት ወቅት ነበር። ያኔ ሰሜን ኮሪያ የኒውክሌር ፕሮግራሟን እንድታቋርጥና በልዋጩ ደግሞ በአሜሪካና ተከታይ ወዳጆቿ የተጣለባት ማዕቀብ እንዲነሳ ነበር ውይይቱ። አንዴ በተናጠል፣ ሌላ ጊዜ በጥምረት፣ ሌላ ጊዜ ደግሞ የሶስትዮሽ እየተባለ ሲካሄድ የነበረው ድርድር ግን ሲጀመርም ሁለቱን ኮሪያዎች እንዲግባቡና ሰላም እንዲወርድም ስላልነበረ ተጨናቅፎ ቀርቷል። ቢሆንም መለያየቱ ተሳክቶ የውህደት ሙከራዎቹ ከሽፈው ዛሬ በጥላትነት ይተያያሉ። ተጨናቅፎ ቀርቷል። ከሁሉም በላይ በዋሽንግተን አመቻችነትና አንሸራሻሪነት በ1945 ሁለተኛው ዓለም ጦርነት እንዳበቃ የኮሪያ ልሳነ ምድር ሰሜንና ደቡብ ተብሎ ለሁለት እንዲከፈል ተደረገ። የኮሪያዎቹ መከፋፈል የቀዝቃዛው ዓለም ጦርነት ውጤት ነበር። ሀገራትን መከፋፈልና እርስ በርስ ማጋጨት ብሎም ትናንሽና ደካማ መንግሥታት ማድረግ ደግሞ የቆየ ብዙ የዓለማችን ሀገሮች ላይ የተፈጸመ የልዕለ ኃያላኑ ምዕራባውያን የፖለቲካ ስልት የፖለቲካ ፎርሙላ ነው። ደካማና የሟሸሹ መንግሥታት በቀላሉ ይጠመዘዛሉ፣ የተፈጥሮ ሀብታቸው በቀላሉ ይወሰዳል፣ የውጭ ፖሊሲና ስትራቴጂ ኤክስፖርት ማራገፊያ ናቸው፣ ስለዚህ ይፈለጋል። ኮሪያዎቹ ግን ተለያይተው ከተዋጉና ከተሰባበሩ በኋላ እንደገና አንሰራርተው ደቡቦቹ በኢኮኖሚና በቴክኖሎጂ፣ ሰሜኖቹ ደግሞ በወታደራዊ ኃይል ቴክኖሎጂና የውጭ ጣልቃ ገብነትን በብቃት በመመከት ጠንካራ ሆነው ወጥተዋል። ብዙዎቹ የፖለቲካ ተንታኞች በባህልና በብዙ ዘርፎች በዲኤንኤም የተዛመዱ እነዚህ ኮሪያዎች ተዋህደው ቢሆን ኖሮ ይሄ ሁሉ እድገታቸው አንዱ ያጣውን ከሌላው በመሙላት ጠንካራ ልዕለ ኃያል ዋልታ በሆኑ ነበር ይላሉ። ቢሆንም መለያየቱ ተሳክቶ የውህደት ሙከራዎቹ ከሽፈው ዛሬ በጥላትነት ይተያያሉ። በዚህ ዓመት ሰሜን ኮሪያ ከመቼውም ዓመት በበለጠ መጠንና ሪከርድ የሚሳኤል ሙከራ አድርጋለች። ሰሜን ኮሪያ በዚሁ የፈረንጆቹ 2022 ዓ.ም የመጀመሪያዋን ሀገር አቋራጭ ሱፐርሶኒክ ሚሳኤል የተሳካ ሙከራም ፈጽማለች። የዚህ ዓይነት ስንት አላት የሚለውን ፒዮንግያንግ ራሷ ብቻ ነው የምታውቀው። ለሰላምና ኢኮኖሚያዊ ግንኙነት ብሎም ውህደት ሲባል የተጀመረው የዲፕሎማሲያዊ ውይይት ለምን ተጨናገፈ ብሎ መጠየቅ ግን ያስፈልጋል። የቀድሞው የነጩ ቤተ መንግሥት አለቃ ዶናልድ ትራምፕ መቼም የአሜሪካ ፍላጎት የሆነውንም ያልሆነውንም በርካታ ጉዳዮች በውር ድንብራቸው ሲወስኑ የኖሩ ናቸው። አላዋቂ ውሳኔያቸውና አጉል ግብታዊ ድፍረታቸው ያስከተለው ጉዳት የታወቀው ከሥልጣን ከተወገዱ በኋላ ባስከተለው ውጤት ነው። ከኢራን ጋር ከብስለት ውጪ በኒውክሌር ጉዳይ ጥሩ ከተያያዘው ከ2015 ስምምነት ተፋረሱ። በጥቂት ዓመታት ኢራን ኒውክሌር ቦምብ መገንባት የሚያስችል በርካታ ዩራኒየም አበለጸገች። ከሰሜን ኮሪያም ጋር ትራምፕ ሙሉ በሙሉ የኒውክሌር ተቋማችሁን ካላወደማችሁ ስምምነት የሚባል ነገር የለም፣ የሚሰጥ የቴክኒክ እርዳታም ሆነ የሚነሳ ማዕቀብም አይኖርም ብለው ድንገት ነገር ዓለሙን በትነውት ከስምምነቱ ወጥተዋል። እንደወጡ ደግሞ የተናጠል የሀገራቸውን የአሜሪካንን ማዕቀብ ብቻ ሰሜን ኮሪያ ላይ ጥለዋል። ሰሜን ኮሪያ ማዕቀቡን ተቋቁማ የኒውክሌር ግንባታዋን በልክና በቁጭት ገንብታ ዛሬ የኒውክሌር ሥልጣነ ኃይል ካላቸው ሀገሮች ተርታ እንድትሰለፍ አድርገዋታል። ዕድሜ ለትራምፕ ይላሉ ጉዳዩን በምጸት የሚመለከቱ። ፕሬዚደንት ጆ ባይደን በአንደበታቸው የትራምፕ አስተዳደር ስህተቶች ናቸው በሚል ከኢራን ጋር የኒውክሌር ውይይቱ እንዲጀመር ጥረት እያደረጉ በር ሲያንኳኩ ቆይተዋል። አሁንም እያንኳኩ ናቸው። የሰሜን ኮሪያ ጉዳይ ግን ከእጅ አመለጠ የውስኪያቸው ብርጭቆ ሳይሆንባቸው አልቀረም፣ ተሰባብሯል። ስለዚህ ይመስላል
ፒዮንግያንግን ለማሸማቀቅ በቀጥታ ወደ ኒውክሌር ስጋት መከታ እርምጃ የዞሩት። በዚህ ምክንያት ከኮሪያ ልሳነ ምድር አልጠፋ ብለዋል። ይህችኑ ፒዮንግያንግ በልባቸው አቂመው ይዘው የኒውክሌር ስጋት መመከት እርምጃ ብለው በኮሪያ ልሳነ ምድር የጀመሩት ደቡብ ኮሪያን፣ አውስትራሊያንና ጃፓንን ያካተተ የጦር ልምምድ ግን ውጤቱ የበለጠ የዘመነ የሚሳኤል ሙከራ ሰሜን ኮሪያ እንድታሳይ ማድረግ ነው የሆነው። የመንግስታቱ ድርጅት ሰሜን ኮሪያ የባሊስቲክም ሆነ የኒውክሌር የጦር መሳሪያ ሙከራ እንዳታደርግ እገዳ ጥሎባታል። ግና ይህንኑ የጦር መሳሪያ ደግሞ አሜሪካና ሰሜን ኮሪያ መርሃ ግብር ተይዞለት ወታደራዊ ልምምድ በሚያደርጉበት የኮሪያ ልሳነ ምድር ሲተኩሱት የመንግስታቱ ድርጅት ምንም አይልም። ለነገሩ የሰሜን ኮሪያም የሚሳኤል ሙከራ እገዳም በወረቀት ላይ ብቻ ነው የቀረው። ከማውገዝ ባለፈ ፒዮንግያንግን አባከና ያላት ወይም እርምጃ የወሰደ የተባበሩት መንግስታት የለም። በምን ሞራል? ደቡብ ኮሪያስ አሜሪካንስ እንደሚባል የመንግስታቱ ድርጅት በሚገባ ያውቃል። በዚህ ላይ ቀደም ሲል ያልነው የኒውክሌር የጦር መሳሪያ ባለቤት የሆነ አገር በዓለም መድረክ የሚያገኘው ክብርና ሞገስ ደግሞ አለ። የባሊስቲክና ሌሎች ሚሳኤሎችን ወደ ጎን አድርገን የኒውክሌር የጦር መሳሪያ ሙከራን ብቻ ብናይ እንኳን ሰሜን ኮሪያ ከ2006 እስከ 2017 እንደ አውሮፓውያን አቆጣጠር ድረስ ብቻ የተሳኩ ከ10 ያላነሱ የኒውክሌር ሙከራዎችን አድርጋለች። በዚህ ሳምንት ያደረገችውን የባሊስቲክ ሚሳኤል ሙከራ የተለየና እጅግ አስኪ ያደረገውም ይኸው የፒዮንግያንግ አዲስ የኒውክሌር ቁመናዋ እንደሆነ ታዛቢዎች ይናገራሉ። ከፒዮንግያንግ የሚሳኤል ተኩስ በኋላ በሰሜናዊ ጃፓን የጃፓን ሆካይዶ ደሴትን ጨምሮ በአደጋ ጊዜ መጥሪያ ነዋሪዎቹ እንዲነቁና ወደ መኖሪያ ቤት ወይም ወደ ተዘጋጀ የመሬት ውስጥ ግንባታ እንዲገቡ ተደርጓል። ቢቢሲ እንደዘገበው ያሁኑ የሰሜን ኮሪያ በ4500 ኪሎ ሜትር በሰዓት የሚምዘገዘገውና በ1000 ኪሎ ሜትር ከፍታ የሚወነጨፈው ባሊስቲክ ሚሳኤል ዓለም አቀፉ የህዋ ምርምር ጣቢያ ኢንተርናሽናል ስፔስ ኤጀንሲ ካለበት ከፍታ በላይ የሚበር ነው። የጃፓን ጠቅላይ ሚኒስትር ፉሚዮ ካሺዳ የሰሜን ኮሪያ ተግባር የነውጠኝነት ባህሪ ነው ካሉ በኋላ እኛ ከአሜሪካን ጋር ያደረግነው የጦር ልምምድ ለቀጠናው ሰላም ሲባል ነው ብለዋል። የፖለቲካ ታዛቢዎች የአሜሪካ ከሴኡል ጋር በኮሪያ ልሳነ ምድር የሚያደርጉት የጦር ልምምድ ነው የፒዮንግያንግን የሚሳኤል ሙከራ ተግባር የሚጠራው ላሉት ምላሽ በሚመስል መንገድ። የጃፓን መከላከያ ሚኒስትር ያሹካዶ ሃማዳ ደግሞ ሀገራችን ተመጣጣኝና ያጸፋ ምላሽ ለፒዮንግያንግ የመስጠት አቅም አላት ብለዋል። የመንግስታቱ ድርጅት የጸጥታው ካውንስልም ፒዮንግያንግ የሚሳኤል ሙከራ ባደረገች ቁጥር የሚለውን የተለመደውን ውግዘት አቅርቧል። የጸጥታ ምክር ቤቱ ቃል አቀባይ አንድሪን ዋትሰን እጅግ አደገኛ ከኃላፊነት ስሜት ውጪ የሆነ ውሳኔ ነው፣ ቀጠናውን የማሸበር ዓላማ ያነገበ ነው ብለዋል። ቃል አቀባዩ ዋትሰን ባለፈው ሳምንት ጃፓን፣ አሜሪካና ደቡብ ኮሪያ የኒውክሌር ጥቃት ስጋትን ለመከላከል በሚል ያደረጉትን ወታደራዊ የባህር ላይና የየብስ ልምምድ እንዲሁም የሚሳኤል ሙከራ ላይ ግን ምንም አላሉም። ታዛቢዎች የሰሜን ኮሪያ ያሁኑ በአንድ ሳምንት ውስጥ 5ኛ የሆነው የባሊስቲክ ሚሳኤል ሙከራ የኒውክሌር የጦር መሳሪያ ለመሞከር መንገድ ማመቻቸትን የያዘችው ይሏታል። ይሄ የኒውክሌር የጦር መሳሪያ እንደዚህ የዓለም ሁሉ አለቃ የሚያደርግ ለምን ሆነ ብሎ መጠየቅ ግን ያስፈልጋል። ለመሆኑ እነማን ናቸው የታጠቁት ብለን እንጀምር። እስካሁን በይፋ የታወቁት ሩሲያ፣ አሜሪካ፣ ቻይና፣ ብሪታንያ፣ ፈረንሳይ፣ ፓኪስታን፣ ህንድ፣ እስራኤልና ሰሜን ኮሪያ ናቸው። ሌሎች በህቡ የሚገነቡ መኖራቸው እንደተጠበቀ ሆኖ ማለት ነው። የኒውክሌር ኃይል ለመሆኑ ምንድን ነው? በዓለም ከፍተኛው አውዳሚ የጦር መሳሪያ ኒውክሌር ነው። በአንድ የኒውክሌር ቦምብ አንድ ሙሉ ከተማን ማጥፋት ይቻላል። አንድ የኒውክሌር አረር ከኒውክሌር ውጪ የሆነ መደበኛ ከፍተኛው የቦምብ ጥፋት ብዙ ሺህ ጊዜ የሚበልጥ ውድመት ማስከተል ይችላል። በዚህም አያበቃም። ለቀጣይ በርካታ አስርት ዓመታትም ጉዳቱና አደጋው ይቀጥላል። የኒውክሌር ቦምብ ወይም አተሚክ ቦምብም ይባላል። አንዴ ከፈነዳ ከሚያፈራርሰውና ከሚያወድመው ከተማ በተጨማሪ
ከፍተኛ የሆነ ጨረር ወይም ራዲየሽን ይለቃል። ለአመታት ለአስርታት የሚዘልቀው ጉዳትም ከዚሁ ጨረር የሚመነጭ ነው። በዓለማችን ታሪክ የኒውክሌር ጦር መሳሪያ ሁለት ጊዜ ብቻ ፈንድቷል። በሁለተኛው ዓለም ጦርነት አሜሪካ በጃፓን ሂሮሺማ ላይ የጣለችው አንዱ ነው። በዚህ የኒውክሌር ቦምብ ከ80 ሺህ በላይ ሰዎች ወዲያውኑ ሲሞቱ፣ ከፍንዳታው የሚወጣው ጨረር ደግሞ ለአመታት ቆይቷል። በጃፓን ነጋሳኪ ላይ የተጣለው ሁለተኛው ኒውክሌር ደግሞ ከተማዋን ወደ ፍርስራሽነት ቀይሮ ከ70 ሺህ በላይ ሰዎች ወዲያው ሲበላ፣ መርዛማ ጨረሩም ከትውልድ ወደ ትውልድ ጉዳትና ማዕቱ ተላልፏል። የዓለም ልዕለ ኃያላን ሀገሮች እንግዲህ በፖለቲካዊ ሴራና ቁርቋሶ የልዕለ ኃያልነት መሪነቱን ለመጨበጥ እያደረጉ ባለው ጤናማ ያልሆነ ውድድር እንግዲህ ይህን አሰቃቂ አደጋና ስጋት ዓለም ላይ ለመጋበዝ መሯሯጣቸው ይመስላል። የሩሲያና ምዕራባውያን እልክና ሴራ፣ የሰሜን ኮሪያና ምዕራባውያን እሰጥ አገባና ማስፈራራት፣ የቻይናና ምዕራባውያን መነካካትና ጸብና ነውጥ ፍለጋ በአንድ ወቅት በአንድ ስሜታዊ ቅጽበት በአንድ ስሜታዊ ውሳኔ ወደ ኒውክሌር እርምጃ ከተገባ ዓለም የሚጠብቃትን መገመት ያሰቅቃል። ሁሉም ሀብትና ቴክኖሎጂ አለኝ ልዕለ ኃያል ነኝ የሚል ሁሉ ወደ ግብኑ ወደ አይምሮው ካልተመለሰና እንደ አሜሪካ በመሳሪያ እርዳታ ስም ጦርነት ማራዘምና ውድመትን ማባባስም፣ በወታደራዊ ልምምድ ስም ደግሞ በሀገሮች ቀጠና አፍንጫቸው ስር ግጭት ቀስቃሽና ኮርኳሪ የወታደራዊ ልምምድ ተግባርም ውስጥ መግባትም እንደ ቀድሞ ውጤቱ በጎረቤት ሀገሮች ወይም በአንድ ወቅት አንድ በነበሩ ሀገሮች መካከል ግጭትን በማባባስና በማራዘም የሀገራቱን መድከምና መሟሸሽ ብቻ አይደለም የሚያመጣው። ዛሬ ነገር ተቀይሯል። በልዕለ ኃያላኑ መካከል በወታደራዊ አቅም እንፈታተሽ ማለት ዛሬ አሸናፊነትን የሚያጎናጽፍም ተሸናፊነትን የሚያከናንብም አይሆንም። ይሄ ድሮ ቀረ። የዛሬው ውጤት አሸናፊ የሚገኝበት አይደለም። ሁሉም ተሸናፊ ነው። አጥፍቶ መጥፋት መጠፋፋት ነው ውጤቱ። ይህን የሚያስቡ ልዕለ ኃያላን የሆኑ አቅሙና ሀብቱ ያላቸው ቴክኖሎጂውንም የተጎናጸፉ ወገኖች ካሉ ዓለማችን ትድናለች። የሚያስፈልገው በተጋጩ ወገኖች መካከል ውይይት ውይይት፣ ንግግር ንግግር፣ ዲፕሎማሲ ዲፕሎማሲ ብቻ ነው። አንዳንድ ጊዜ በአወያይነት ሰበብም የአጋጭነት ሚና የሚጫወቱ አወያዮችም መኖራቸው ሳይዘነጋ፣ አለበለዚያ መነካካቱና መጎነታተሉ በሴራ መጠላለፉና በእጃዙር መዋጋቱ ከቀጠለ ከአንድ ስሜታዊ ውሳኔ በኋላ የሁሉም መጨረሻ ይሆናል። አድማጮች፣ የሳምንቱ በሰሜን ኮሪያና በኒውክሌር እሽቅድምድም ዙሪያ ያተኮረው የዳሰሳ ዝግጅታችን የእስካሁኑ ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም እመኛለሁ።